ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ አርብን የሳምንቱ መጨረሻ የወቅታዊ ዜና ክፍለ ጊዜያችንን ይዘን ቀርበናል። እንደምን አረፈዳችሁ እንላለን። ጤና ይስጥልኝ በድጋሚ። እንደተለመደው አበይትና ዋና ዋና ዜናዎችን ይዤ ቀርብ ያለሁኝ። ብሔራዊ ምርጫ እየተቃረበ ነው። ያው አንድ ወር ያህል ብቻ የቀረው መስሎ ነው የሚታየው፣ በእርግጠኛም ነው። ይህ በዚህ እንዳለ ግምታዊ ጥናቶች እንደሚያመለክቱት ከሆነ ይህን ያህል ለውጥ አይታይም በሁለቱ ወገኖች መካከል። ይህ በዚህ እንዳለ ባላድ የተሰኘው ግራ አክራሪ ፓርቲ የአረቦች ፓርቲ በምርጫው እንዳይሳተፍ የብሔራዊ አስመራጭ ኮሚቴ ውሳኔ አስተላልፈዋል። ግን ይህ ውሳኔ ይግባኝ ተደርጎበታል ከፍተኛው ፍርድ ቤት። እንግዲህ ከከፍተኛው ፍርድ ቤት ውሳኔ እንጠብቃለን። በአረቦች መንደር ያለው ተጨባጭ ሁኔታ አሁንም አሳሳቢ ነው። በትላንትናው ዝግጅታችን ሰፋ ያለ ማብራሪያ ሰጠን ነበር። ተጠርጣሪ የተባለው ግለሰብ በትላንትናው ዝግጅታችን የጠቆምነው ግለሰብ በቁጥጥር ስር እንደዋለም ለማወቅ ተችሏል። በይሁዳና ሰማሪያ ቀበሌዎች ተመልካቾቻችን፣ እንደተለመደው የጸጥታ መደፍረሱ ድርጊት ቀጥሏል። 9 ተጠርጣሪ ሽብር ፈጣሪዎች በቁጥጥር ስር ውለዋል። በኢትዮጵያ ሰሜናዊ ክፍል ውጊያው እንደቀጠለ ነው። ይህ በዚህ እንዳለ የኢሬቻ በዓል በኦሮሞ ብሔረሰብ ወይም የኦሮሞ ብሔር ትልቅ በዓል በደመቀ ሁኔታ በዛሬው ዕለት እየተከበረ ነው። ተጨማሪ ማብራሪያ ጋቢ ወርቁ የፖለቲካ ዜናዎች ቃል አቀባያችን ከሀይፋ። ጤና ይስጥልኝ ጋቢ። እንግዲህ በመጀመሪያ የምንጀምረው ያው ትላንትና አንተ በቀትር በኋላ የወቅታዊ ዜና ክፍለ ጊዜያችንም ሆነ በምሽቱ የወቅታዊ ዜና ክፍለ ጊዜያችን በሰፊው ማብራሪያ ሰጠ ነበር፣ በአረቦች አካባቢ ያለውን ተጨባጭ ሁኔታ። ትምህርት ቤት ልጆች ድረስ በመሄድ ማስፈራሪያ ሰንዝሯል በማለት የጠቆምከው አጎት በቁጥጥር ስር ውሏል ይባላል። አዎ፣ በትክክል ፋሲል። እንግዲህ በዛሬው ዕለት ይሄ ዛቻ ያስተላለፈና ልጆችንም ያስፈራራው ይህ ሰው በቁጥጥር ስር እንደዋለ ፖሊስ አስታውቋል። በዚህ መሰረት እንግዲህ ቢያንስ እንኳን እነሱ ትንሽ የሚረጋጉበት ሁኔታ ሊሆን ይችላል፣ ግን ቢሆንም ሌላም ሊኖር ይችላል። በአረቦች በኩል ያለው ሁኔታ በእውነት በጣም የሚያሳዝን እና ከፍተኛ ስጋትን የሚፈጥር ነው። እርስ በራሳቸው የዚህ አይነት ሁኔታ በሚፈጥሩበት በተለይ በቤተሰብ አጎትን፣ ወንድምን፣ እህትን የማይተማመኑበት ሁኔታ ከተደረሰ ወደየት እያመራን የሚለው ሁኔታ በተለይ በአረቦች በኩል እየተነገረ ያለበት ሁኔታ ነው ያለ። እስካሁን ምንም አይነት መልስ ማለትም ውጤታማ የሆነ መልስ እየተገኘ አይደለም በመንግስት በኩል እና በተለይ ህግ የሚያስከብረው ፖሊስ በዚህ ላይ ከፍተኛውን ስራ እየሰራ ያለበት ሁኔታ ነው ያለ። ትላንት ለምሳሌ በናዘሬት ከተማ ከዚያም ፖሊስ የሆኑ ተጠርጣሪዎችን ለመያዝ በሄደበት ጊዜ ተኩስ ከፖሊስ ላይ ተከፍቶ ነበረ። በዚህም መሰረት ያው በተኩስ ልውውጡ ሌሎች ተኩስ የከፈቱ አንድ እንደተገደለ እና ከዚያም ሌሎች ህገወጥ መሳሪያ እንደተገኘ ፖሊስ ያስታወቀው ሁኔታ ነው ያለ። እንግዲህ በአረቦች ሰፈር ከፍተኛ የሆነ ህገወጥ የሆነ መሳሪያ የመዘዋወር ሁኔታ አለ። ከዚያ ላይ አምባጓሮ ሲጨመር ግድያ ነው የምናየው ሁልጊዜ። ዛሬ እንግዲህ የተወሰኑ ደቂቃዎች ነው ለብሔራዊ ምርጫው የምንሰጠው። ስለዚህም አጠር ባለ ሁኔታ ማብራሪያዎች እንዲሰጠኝ ጋብዛለሁ። ባላድ የተሰኘውን ግራ አክራሪ ፓርቲ ብሔራዊ አስመራጭ ኮሚቴው በብዙሀን ድምፅ በምርጫው እንዳይሳተፍ ውሳኔ ላይ ደርሷል። በጣም የሚገርመው ግን ለረጅም ጊዜያት ያህል የሊኩር ፓርቲ ነበር ባላድ እንዳይሳተፍ ግፊት ሲያደርግ የቆየው። አሁን ግን ለወጥ ያለ ሀሳብ ይዞ ቀርቧል። ይህ ሁኔታ ብዙዎችን እየገረመ ነው። በትክክል ፋሲል፣ ይህ ሁሉ ፖለቲካ ነው። የፖለቲካ ጨዋታ እስከሆነ ድረስ ርዕዮተ ዓለም ቀረ ማለት ነው። ርዕዮተ ዓለም ቀረ ማለት ነው። እስካሁን ድረስ ርዕዮተ ዓለም ነበር። አሁን በአሁኑ ምርጫ፣ ባለፈው ምርጫ ርዕዮተ ዓለም ቀረ ማለት ነው። የርዕዮተ ዓለም ጉዳይ ቀደም ነበር እንግዲህ በጆንያ ተቋጥሮ የተቀመጠ። አሁን እንደምናየው ከሆነ ሁሉም እንግዲህ ፋሲል እንደምናስታውሰው ከዚህ በፊት ወደ 4-5 ምርጫ እዚያም በፊት አንስቶ የምናየው ምንድን ነው የናታንያው ተቃዋሚዎች እና የናታንያው ደጋፊዎች በሚል ነው እየተንቀሳቀስን ያለን። ለርዕዮተ ዓለምና ለአጀንዳ እስካሁን ድረስ የሚራመዱ ፓርቲዎችን እያየን አይደለም። ይህንን ደግሞ በዚህ በፊት የግራ ክንፍ ፓርቲዎች እንደነ የሻቲ ሌሎች መረጥ እነሱ ለምሳሌ ባላድን ከጨዋታ ውጭ እንዳይሆኑ
ከፍተኛ ጥረት ሲያደርጉ ነበር። አሁን ደግሞ እነሱ ከሳሹ ነው የቀረቡበት ሁኔታ ነው የሚታየው። እንደገና እነሱ ከሳሹ ነው፣ የሊኩድ ፓርቲ ደግሞ ሲቃወም የነበረው ደግሞ ደጋፊ ሆነ ማለት ነው። እንደዚህ ነው እንዴ ይወጣል? እንግዲህ ደጋፊ አልሆነም፣ ግን ዝምታውነት አሳይቷል ማለት ነው። ይህ ምን ማለት ነው? ያው ጋቢ ሁሉ ነገር ግልጽ ነው። ለመሰለ ፋሲ አሁን ባላት በግራ ክንፍ ያለውን ድምፅ ስለሚስብ እሱ ከተወዳደረና ምናልባት ላያልፍ ይችላል ስለሚባል ቢያንስ እንኳን 100,000 ምናምን ድምፅ ይዞ ይጠፋል። ያ ደግሞ በግራ ክንፍ ያለውን ወደ 2 ማንዳት የሚሆነውን ገደል ያገባል ማለት ነው። ወደ 2 ማንዳት የሚሆነውን ድምፅ ገደል ያገባል ማለት ነው። ስለዚህ ሊኩድ አሁን የወሰዱትኝ የርዕዮተ ዓለም ጉዳይ ሳይሆን የፖለቲካ ታክቲክ እና የፖለቲካ ጨዋታ ነው የተጫወቱት ማለት ነው። አሁን ሌሎቹ ይህ በእርግጥ ፋሲል እንደሚገባኝና እንደምረዳው ከሆነ ባላድ በዚህ ምርጫ እንደሚሳተፉ እኔ በዚህ ተማመናለሁ። ምክንያቱም አንደኛ የመንግስት የህግ አማካሪ ወይዘሮ ሚያራ እንዳሉት ከሆነ ባላድነን ከምርጫ ቦርድ ወይም በዚህ ምርጫ እንዳይሳተፉ የሚያደርግ ምንም አይነት ምክንያት የለም በሚል ይህንን የራሳቸውን አቋም አስቀምጠዋል። እንግዲህ የሚወስነው ከፍተኛው ፍርድ ቤት ነው አይደለ እንዴ? እስካሁን ድረስ በተደጋጋሚ ሁኔታ ባላድን በማስመልከት ለከፍተኛው ፍርድ ቤት የቀረበው አቤቱታ ተቀባይነት ሳያገኝ ቀርቷል። ይህንን ለተመልካቾች መግለጽ እንፈልጋለን። በትክክል ለዚህም ነው እንግዲህ እኔ ያልኩትኝ አሁንም የከፍተኛው ፍርድ ቤት አቋሙን በዚህ ላይ የሚቀይር አይሆንም። ምክንያቱም አሁን ባለው ደረጃ ሌላ አዲስ ነገር የተፈጠረ ነገር የለም። እነሱ ከርሽማም ሱተፌት ወይም ደግሞ ከተባበሩት አረብ ፓርቲዎች ጋር አብረው በሄዱበት ጊዜ ያው እነሱ ከምርጫ መወገድ አለባቸው ተብሎ የቀረበውን የከፍተኛው ፍርድ ቤት ያንን ውድቅ አድርጎታል። አሁን ምን አዲስ ነገር ተፈጠረ? ስለዚህ ብቻቸውን ስለሚወዳደሩ በዚህ የተነሳ አሁን የከፍተኛው ፍርድ ቤት እነሱን ከጨዋታ ከፖለቲካው ከምርጫው ውጭ የሚያወጣቸው ከሆነ አሁንም የፖለቲካ ጨዋታ እየተጫወተ ነው ተብሎ ይተቻል። ስለዚህ ይህን የሚያደርጉት መስሎ አይታይም። ጋቢ በጣም አመሰግናለሁ። ከማስታወቂያ በኋላ ተመልሰን እንገናኛለን በዜና ትንተናዎች ላይ። አሁን ወደ ተቀሩት አበይትና ዋና ዋና ዜናዎች አልፋለሁኝ ተመልካቾቻችን። በውጭ ሀገር ዜና ነው የምንጀምረው። በዩክሬንና በሩሲያ መካከል የሚካሄደው ውጊያ እንደቀጠለ ነው። ይህ በዚህ እንዳለ ከሩሲያ ጦር ኃይሎች በተተኮሰ ሚሳኤል በዛሬው ዕለት 23 ሰላማዊ ዜጎች ዩክሬንያን ሞተዋል ይባላል። ይህ በዚህ እንዳለ የምስራቅ ዩክሬንያን ክፍል ሩሲያ ወደ ክልሏ ለማጠቃለል ወደ ግዛቷ ለማጠቃለል በዛሬው ዕለት ሙሉ ውሳኔ ተወስናል ተብሎ ይጠበቃል። ይህንም ዓለምንም እያስቆጣ ነው። ይህም በማስመልከት ከዜና በኋላ ሰፋ ያለ ትንተና ይዘን እንቀርባለን። አንድ እስራኤላዊ በዮርዳኖስ በጉብኝት ላይ ነበረ፣ በመኪና አደጋ እንደቆሰለ ታውቋል። ወደ ሌላ ውጭ ሀገር ዜና ስንመለስ ደግሞ በአፍጋኒስታን ካቡል ውስጥ የሽብር ፈጠራ ድርጊት ተፈጽሞ ነበር። በዚህ የሽብር ፈጠራ ድርጊትም 19 ሰዎች ሞተዋል፣ 27 ቆስለዋል። ተመልካቾቻችን እንግዲህ አበይትና ዋና ዋና ዜናዎቻችንን ለማጠቃለል ብሔራዊ ምርጫ ቅስቀሳ ቀጥሏል። ያው ከጋቢም ትንተና እንደሰማ ነው የባላድ ግራ አክራሪ የአረቦች ፓርቲ ጉዳይ በከፍተኛው ፍርድ ቤት ነው የሚወሰነው። በአረቦች መንደር ያለው ሁኔታ በጣም እያሳሰበ ነው። ያው ጋቢም በዜናው ላይ ጠቁሞታል። በናዝሬት ከተማ በተደረገ የተኩስ ልውውጥ የአንድ ሰው ሕይወት አልፏል። እንግዲህ ማስታወቂያ እንወጣለን። ከማስታወቂያ ስንመለስ ሁለት ርዕሶች ላይ ትኩረት እናደርጋለን። በዩክሬንና በሩሲያ መካከል ያለው ጦርነትና በተለይም ሩሲያ ምስራቁን የሀገሪቱን ክፍል ለማጠቃለል በክልሏ ለመወሰን መዘጋጀቷ ጉዳይና አጠር መጠን ባለ ሁኔታ ደግሞ በኢትዮጵያ ሰሜናዊ ክፍል የሚደረገው ውጊያ ምን ይመስላል የሚለውን ከዶክተር አብርሃምና ከጋቢ ጋር ለመወያየት እንሞክራለን። አሁን ማስታወቂያ። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። መስመር ላይ ከኢየሩሳሌም ዶክተር አብርሃም ንጉሴ የቀድሞ ክሌስት አባል ይገኛል። ጤና ስትልኝ ዶክተር አብርሃም። ጤና ስትልኝ አቶ ፋሲል። ጤና ስትልኝ አቶ ጋቢ። ጤና ስትልኝ አድማጮቻችን፣ ተመልካቾቻችን። ጋቢ ከሀይፋ ጤና ስትልኝ። ጤና ስትልኝ ፋሲል። ጤና ስትልኝ ዶክተር አብርሃም። ለሁለታችሁ መልካም የመጨረሻ ሳምንት እና ካቲማ ጦባ እመኛለሁኝ።
ዶክተር አብርሃም እስቲ ባንተን ጀምርና እስቲ ወደ ምስራቅ አውሮፓ በመሄድ በዩክሬንና በሩሲያ ያለውን ተጨባጭ ሁኔታ እንመልከት። ፕሬዚደንት ቭላድሚር ፑቲን ውሳኔ ላይ ደርሻለሁ ነው የሚሉት። ምስራቁ ክፍል ድምፅ ሰጥቷል፣ ወደ ክልሌ አጠቃልለዋለሁ እያሉ ነው። አዎ፣ እንግዲህ አሁን በዛሬው ዕለት በተለይ ነገሩ በጣም ተፋፍሟል። የዓለም መገናኛ መንገዶች እንደሚያንጸባርቁት ሩሲያ አራቱን አውራጃዎች በምስራቅ ኡክራይና የሚገኙትን አራቱን አውራጃዎች የሩሲያ ልዩነት የሌላቸው የሩሲያ ክልል ናቸው፣ በሩሲያ መንግስት ውስጥ በክልላችን ውስጥ የሚገቡ ናቸው በማለት ያው ከሁለት ሰዓት በሶስት ሰዓት በእኛው ሰዓት ማለት ነው አሁን በምናስተላልፍበት ሰዓት እንደሚፈርሙና እንደሚያስታውቁ ተገልጿል። በአንጻሩ ደግሞ የኡክራይና መከላከያ ኃይል ደግሞ አጣፋውን በከፍተኛ ደረጃ ብዙ ቦታዎችን እያስለቀቀ ይገኛል። ስለዚህ ይሄ ሁኔታ መጨረሻው ምን ይሆን የሚለውን በሂደት የምናየው ቢሆንም መገመት አያቅተንም። ምክንያቱም መጨረሻው ምን ሊሆን ነው? ዶክተር አብርሃም ፑቲን መቼም የሚተማመንበት የመከላከያ ኃይል በከፍተኛ ደረጃ በመጠቀም የኡክራይናን ጦር ከዚያ በማስወገድ ዳር ደንበሩን ከልሎ የሩሲያ አካል ለማድረግ ተነስቷል። ይሄን ለማድረግ ደግሞ ከፍተኛ ዝግጅት አድርጓል። አንደኛ ከ300,000 በላይ ወታደሮቹን ህዝቡ እንዲህ ወደ ውትድርናው ይሄ ሪዘርቭ ወይም ምሉይም የምንለው ተጠባባቂ ወታደሮችን ሁሉ በማስታጠቅ ላይ ይገኛል። ይሄ ሁኔታ ደግሞ በአንጻሩ ከ300,000 በላይ የሆኑ የሩሲያ ዜጎች ደግሞ አገሪቱን ለቀው እንዲወጡና ወደ ሌላ አገር እንዲሄዱ እያደረጋቸው ነው ማለት ነው። እንዲኮበልሉ ማለት ነው? አዎ፣ እየኮበለሉ ነው። ፑቲን በጣም ወስኗል። ይሄም ውሳኔ ምንድን ነው? እነዚህን አራት አውራጃዎች ምንጊዜም ቢሆን በኃይል እይዛቸዋለሁ፣ ከዚህ አሜሪካም ሆነ አውሮፓ አያድንም የሚል ሁኔታ ነው ያለው። ኦኬ። በአንጻሩ የአሜሪካ መንግስት ደግሞ የሚያስታውቀው ይህንን ሁኔታ እኛ እውቅና አንሰጥም ነው የሚለው። እውቅና ሰጡ አልሰጡ ለፑቲን ምንም ደንታ የለውም፣ ደንታ የለውም። ስለዚህ ይሄ ሁኔታ እንግዲህ ብዙ የህይወት መጥፋት ይኖራል በግራ ቀኙም ገጥ። ይሄ ሁኔታ ነው ያለው አሁን። ኦኬ። ጋቢ ከእኛ ጋር ምንም የሚያገናኘው ነገር አለ? እኛ የወጥ ዝንብ መሆናችን ነው እንዴ? ሰሞኑን ባወጣነው መግለጫ ማለት እስራኤል መንግስት ማለት ነው እኛ ስል ባወጣው መግለጫ የፑቲንን ውሳኔ እቃወመዋለሁ የሚል መግለጫ ወጥቷል ከእስራኤል በኩል። እስካሁን ድረስ እስራኤል በተቻለ መጠን ገለልተኛ ለመሆን ሞክራ ነበር፣ ምክንያቱም ከእስራኤል በሁለቱም ወገኖች ጥቅም አላት በተለያዩ መስኮች። በትክክል በመጀመሪያ ደረጃ ባለፈው ሳምንት የዩክሬን ፕሬዚደንት ዘለንስኪ እስራኤልን ወቅሶ ነበረ። እስካሁን ድረስ እናንተ ምንም አይነት ድጋፍ እያደረጋችሁልን አይደለም የሚል ወቀሳ በእስራኤል ላይ። ሌላው ቢቀር ገለልተኛ ነበርና አሁን ግን እኮ እንቃወማለን አለን አይደለ? አዎ። አሁን አንደኛ የምርጫ ወቅት ነው፣ ሁለተኛ ደግሞ የአሁኑ ያለው የሽግግር መንግስት ጠቅላይ ሚኒስትር ያይር ላፒድ ወደ ጆ ባይደን መጥቀስ ብቻ ሳይሆን ይሄው እየሰራው ነው ከእናንተ ጋር፣ ምዕራባውያን ከእናንተ ጋር እኛ እጃችን እስራኤል ከዚያ ውስጥ ነው እንጂ ከፑቲን ጋር አይደለም። ስለዚህ እውነት ለመናገር ቆይ ላቋርጥህና፣ እውነት ለመናገር ከመጀመሪያ ጊዜ ጀምሮ ያይር ላፒድ ውጭ ጉዳይ ሚኒስትርም እያሉ የሩሲያን እርምጃ የደገፉ መስሎ አይታየም። አዎ፣ አልደገፉም። መጀመሪያ አንስቶ አልደገፉም። የተለያዩ ንግግሮችንም ያን በማሰማት እንዲሁም ሩሲያን ያስቆጣ ጊዜም ነበረ። አሁንም ደግሞ ያለው ሁኔታ በሚታይበት ጊዜ ሩሲያም ደግሞ ምናልባት በእስራኤል ላይ የምታደርገው ምናልባት በዚህ ላይ ጫና ለመፍጠር እና የእስራኤልን ድጋፍ ወይም ደግሞ ዝምታዋን ለማግኘት ብዙ ጥረትን ያደረጉበት ነው። በተለይ አሁን ሶሁታይ ውድትን የሚባለውን ድርጅት ከሩሲያም ለማውጣት የሚጣረው ሁኔታ። በአጠቃላይ አሁን የእስራኤል አቋም የወጣው ምንድን ነው?
አንደኛ ከዚህ በፊትም ሩሲያ እስራኤልን በከፍተኛ ስትቃወም ነበር። በተለይ በሐማስ እና በእስራኤል በኩል የሚካሄደውን የተለያዩ ዘመቻዎች ያንን እስራኤልን ስታወግዝ ነበር፣ ሐማስንም እየተቀበለች ስታስተናግድ ነበር። ስለዚህ ለእስራኤል ምንም አማራጭ አልነበረም፣ ይህንን ለማለት ማለት ነው። ግን ዋናው ነገር ከምዕራባውያን የሚወስዱት የማዕቀብ አለ፣ የሚጥሉት ማዕቀብ አለ። እስራኤልም ቢያንስ እንኳን ይህን አልቀበለውም የማለት መግለጫ እንኳን ማውጣት ስለነበረባት ይናደርጋሉ። ዶክተር አብርሃም የቀድሞ ክኔሴት አባል ነበርክ፣ የአዲስ ገቢዎች ጉዳይ በክኔሴት የፓርላማ ኮሚቴ ሊቀመንበር ነበርክ። አሁን ያለውን ተጨባጭ ሁኔታ ስትመለከት፣ እስራኤል የምትወስደውን እርምጃ ስትመለከት፣ እስራኤል በከፍተኛ ሁኔታ በጉጉት ከሩሲያ አዲስ ገቢዎች ወዲዋ እንዲመጡ ትፈልጋለች። ይህ እርምጃዋ ችግር ሊፈጥርባት አይችልም? አዎ፣ እስራኤል በዚህ በዩክራይንና በሩሲያ ባለው ጦርነት መካከል ጥበባዊ ሂደት መሄድ አለባት። በጣም በማስተዋል ግን እኮ ይህ እስካሁን ድረስ ታስታውሳለህ፣ ቆቆ የላቋርጠ ይቅርታና የቀድሞ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በነበሩበት በኋላም ናፍታሊ ቤኔት ጠቅላይ ሚኒስትር በነበሩበት ጊዜ በተቻለ መጠን በማዕከል ሆነው ለመደነስ ሞክረው ነበር። አሁን ግን የያይር ላፒድ ወደፊት እየሄዱ ነው። አሁን በመጀመሪያ ደረጃ ሁለት በእስራኤልና በሩሲያ መካከል ሁለት አብይ ጥቅም አሉ። እስራኤል የምታጣቸው ሩሲያን ካስቆጣች፣ አንደኛ የሶሪያ የደህንነት ጉዳይ። በሶሪያ ላይ የተቀመጠው የሩሲያ ወታደር መከላከያ ኃይል በአሁኑ ደረጃ እስራኤል ገብታ ሩሲያ ውስጥ ሶሪያ ውስጥ የፈለገችውን መደብደብ እንድትችል እየፈቀደላት ነው። ነገር ግን ነገሮች ከተካረሩ የእስራኤል አየር በዚያች ውን ላይን ይችላል ላይዞር ይችላል እስከዚህ ድረስ። አዎ፣ ይሄ አንዱ ችግር ነው። ሁለተኛው ጥቅም ደግሞ ይሁዲዎችን ከሩሲያ ማውጣት ነው። በዚህ ሁኔታ ላይ ያይር ላፒድ ባለፈው በተናገሩት የሰኩኑት አይሁዲትን ብዙ ችግር እንደተፈጠረ ይታወቃል። ስለዚህ እስራኤል በጥበብ መሄድ አለባት። በዚህ በሌላ በኩል ደግሞ እንግዲህ አሜሪካ የእንጀራ አባታችን ናት የእስራኤል። ስለዚህ በሌላ በኩል ደግሞ የእንጀራ አባታችን ማስቆጣት አንፈልግም። ይሄ ሁኔታ በተለይ ያይር ላፒድ አሁን ባለው ሁኔታ የአሜሪካን መንግስት የዚህ የዲሞክራት ፓርቲን ማቀፍ ይፈልጋሉ። ምክንያቱም የሊብራል ወይም ነጻ የሆነ አካሄድን በዚህ በእስራኤል ሀገር ላይ አመጣለሁ ይላሉ። ለምሳሌ ያህል ባለፈው በዩናይትድ ኔሽን ላይ የተናገሩት ንግግር ሁለት መንግስት ለሁለት ህዝቦች የሚለውን ሁኔታ ማራመድ የሚችሉት ከአሜሪካው የዲሞክራቲክ ፕሬዚዳንት ጋር ነው እንጂ ከሪፐብሊካን ፕሬዚዳንት ጋር ሊያራምዱ ይችላሉ። ኦኬ። ስለዚህ ይሄንን ሁኔታ በዚህ ሁኔታ ላይ በምርጫው በኩል አሁን በምርጫው በኩል የአሜሪካንን ድጋፍ በምታገኝበት ጊዜ ከምርጫውም ደግሞ ጥቅም አገኛለሁ የሚልም ደግሞ ጠቅላይ ሚኒስትራችንም ደግሞ ፖለቲከኛ እንደመሆናቸው መጠን እነዚህን ነገሮች ያስተጋቡና ላይ ላዩን አለነ ይላሉ። በሩሲያው በኩል ግን ብዙ የሚገፉበት አይመስለኝም። ምክንያቱም እስራኤል ሁለቱን ጥቅሞች ታጣለች ማለት ነው። ዶክተር አብርሃምን ጋቢም አንዳንድ ደቂቃ ሰጣችኋለሁ። ጊዜያችን እያለቀ መሄዱ ወደ ሌላ ርዕስ ይዣችሁ ላልፍ ነው። የሚቀጥለው ሳምንት ሰፋ ባለ ሁኔታ ለመወያየት እንሞክራለን። የኢትዮጵያ ተጨባጭ ሁኔታ፣ ጦርነቱ በኢትዮጵያ እንደቀጠለ ነው። መጨረሻው መቼ እንደሆነ የሚታወቅ ነገር የለም። ጋቢ በአንተ ልጀምር በአንድ ደቂቃ። አይሆን እንግዲህ ፋሲል፣ በኢትዮጵያ ያለው ጦርነቱ አሁንም እንደቀጠለ ያለበት ሁኔታ ነው ያለ። ከዚያ እንግዲህ ዩክሬንን አሁን በሱ ጉዳይ ተነጋግረናል። ከዚህ ያሉትን ይሁዲዎች ለማውጣት የሚደረገው ጥረት በጣም ከፍተኛ ነው። በኢትዮጵያ ያለው ደግሞ ተዘጋጅተው ፎቶ ተነስተው አሁን ደግሞ የታገዱበት ሁኔታ አለ። ይህን እንዴት ይታያል የሚለው ሁኔታ ምናልባት እንግዲህ ወደፊት መታየት ያለበት ጉዳይ ነው። የኢትዮጵያ ጦርነት አሁንም እንደምናየው ከሆነ ልክ የገመድ መጓተት የመሳብ ሁኔታ ነው የሚታይበት ማለት ይቻላል። በአንዳንድ ግንባሮች ለምሳሌ በራያ ግንባር አንዳንዴ የመከላከያ ሰራዊት ጥምር ኃይሉ ወደዚያ ገፍቶ ወዲያ አደረሳቸው ይባላል። እንደገና ደግሞ የህወሓት
ታጣቂዎች ዙረው ደግሞ የለቀቁትን ቦታ ለመቆጣጠር ዙረው እየገቡ ነው ይባላል። ስለዚህ አሁን ያለው ሁኔታ በተለይ ሽሬ የሚባለው አካባቢ ሽሬ የምትባለውን ከተማ ለመቆጣጠር የጥምር ኃይሉ ከፍተኛ ጥረት እያደረገ ነው። በህወሓት በኩል ደግሞ እችን ከተማ ላለመልቀቅና ይህን ቦታ ደግሞ ያንን ስትራቴጂ የሆነ ቦታ ላለመልቀቅ ደግሞ ከፍተኛ ትግል እያደረገ በርካታ የሰው ማዕበል ወደዚያ እያስገባ ነው የሚባልበት ሁኔታ ነው ያለ። ሽራሮ እንደወደቀው ሽራሮ የምትባለው ከተማ በጥምር ኃይሉ እንደወደቀችው ሌሎችንም ደግሞ እንደዚህ እንዳይሆን በሚል ከፍተኛ ውጊያ ከፍተኛ ጥረት ህወሓት እያደረገ ያለበት ሁኔታ ነው ያለ። በአንጻሩ ደግሞ በህወሓት በኩል በትናንትናው ዕለት የሰጡት መግለጫ አሁን ጦርነቱ እንዲያቆምና ወደ ድርድር እንድንገባ የዓለም አቀፉ ማህበረሰብ በዚህ ላይ ኢትዮጵያን ጫና በኢትዮጵያ ላይ ጫና እንዲያደርግ እንፈልጋለን የሚል መልዕክትም አስተላልፈዋል። ዶክተር አብርሃም የኢትዮጵያ ሁኔታ እና በሩሲያ ያለው ሁኔታ ምስራቅ ከምዕራብ እንደሚርቀው ትልቅ ርቀት ያለው አንደኛው ደግሞ አንደኛው ሁኔታ ዶክተር አብርሃም ያው ጊዜያችን አጭር ነው እንጂ የሩሲያና የዩክሬን መካከል የሚደረገው ጦርነት ትኩረቱን ዓለምን በዛ ላይ እንዲሆን አድርጎታል። ስለዚህም ይሆናል ምናልባት መፍትሄ በኢትዮጵያ ላይ ያገኝ ቻለው። መፍትሄው በእውነቱ ኢትዮጵያ ራሷ በኢትዮጵያ በፌዴራል እና በህወሓት መካከል ያለ ግጭት ነው። ከአንድ ሀገር ውስጥ የእርስ በርስ ጉዳይ ነው እንጂ ሌላ ሀገር መጥቶ ኢትዮጵያን አልወረረም። ወደኋላ ዶክተር አብርሃም ወደኋላ መለስ ማ ብንል የዛሬ ብዙ ዓመታት ዩክሬንያ እና ሩሲያም ያው ነበሩ አይደል እንዴ? ነበሩ ግን ተገንጥለው ያው ሉዓላዊነታቸው በዩናይትድ ኔሽንም ሆነ በዓለም አቀፍ የታወቀ ነው። የህወሓት ወይም የትግራይ ግን እስካሁን ድረስ እንደዚህ ያለ ተጨባጭ ሁኔታ አይደለም ያለው። እስካሁንም ቢሆን ምናልባት ለአንዳንዶች ፍላጎት ይኖር ይሆናል እንደዚህ ያለ መሆን፣ ግን ያለው ተጨባጭ ሁኔታ ከኢትዮጵያ አካል ናት፣ ትግራይም ኢትዮጵያ ናት። ስለዚህ አሁን ያለው ሁኔታ የእርስ በርስ ጦርነት ነው ያለው። ይሄንን ደግሞ የፌዴራል መንግስት ያለውን ኃይል በመጠቀም በሰላምም ሆነ በግዴታ ህግን ማስከበርና ስነ ስርዓት ማስጠበቅ የመንግስቱ የበላይ ኃላፊነት አለበት። ሆኖም አሜሪካኖች ከዚህ እጃቸውን ቢያነሱ በጣም ጥሩ ነው እና ለአፍሪካ መፍትሄውነን የአፍሪካ አንድነት ድርጅት እንዲሰጥ መደረጉ የዩናይትድ የተባበሩት መንግስታት ከዚህ እጃቸውን ማንሳት አሜሪካ ከዚህ ካነሳ ወዲያው ሰላም ድርድር ውስጥ ሊገቡ እንደሚችሉ የማጠራጠር ሂደት ነው። ዶክተር አብርሃም ንጉሴ እንዲሁም ጋቢ ወርቁ በጣም አመሰግናለሁ። በጣም አመሰግናለሁ። መልካም የሳምንት መጨረሻ ካቲማቶቫ በጣም አመሰግናለሁ ስለቀነበሩ። ክቡራትና ክቡራን ተመልካቾቻችን እንግዲህ በእስራኤል የኢትዮጵያ ቴሌቪዥን ጣቢያ የቀትር በኋላ የሳምንቱ መጨረሻ ወቅታዊ የዜና ክፍለ ጊዜያችን እዚህ ላይ ፈጸመ። አብራችሁን ስለቆያችሁ ስለተከታተላችሁ በጣም አመሰግናለሁ። መልካም የሳምንት መጨረሻ